كداتشين يسوس كريستوس مكرامس كالوني يسابنو تنتسكلات زمنو زمن ماركوس نو ورو ورها مجابيت نو كانو عاشبات نو إلتو إلت عرب نو زندرو دغمو አሁን ስቅለቱ በዛሬው እለት ያከበርነን ያለነው በድጋሚ እዚህ ያደረሰን አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን نسا دوينة وصورة همامنة دوياتشينن تكبلة هماماتشينن امي تشكمة نبيت إسائياس برافا مساسوست كترارات لزاري بمينورن كزي ملاكاتشين كزابير اندرد دانة متأل يمن ماربت يتمر تاتشين رشي ይህ ይሆናል ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው የዚህ አብዩን ጾም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ጾም ስንጨርስ በመጨረሻ ስምንተኛው ሰንበት በኋላ ያለው ጊዜ እስከ ትንሣኤው ዕለት ማለት ነው ሰሙነ ሕማማት ይባላል የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን መከራውን ስቃዩን የምናስብበት ወቅት ስለሆነ ይህንን ኃይለ ቃል አንስተነዋል نسا دوينة وصورة همامنة دوياتشينن تكبلة هماماتشينن تشكمة تنبيت إسائياس رافا مساسوست كترارات لاي هايلك ألو تمزقبون ناقين يوال بزي سفرا ينن كاليتن أتقرو كاراتشو أبيتن بيات مكاكل عندو يهونو لأولك علي تبالي يميت الراو نبي إغزابير كدوس إساي ياسنو نبي يهننك علي تناكرو كنام لكاتشين كتاتشين مداني تاتشين يسوس كريستوس كدستا كدوسان كدنجل مريم كما ولدو كسبات متو زمن أسك الدمونو إغزابير يراك أونا أقربو لت يتسورون قلتو لت يرككون عقلته لت ودفيت ليهون ينبرون نجر كما هنو أسك الدماء بتنبيت من السر تملكته تناقر إيه تنبيت إسائياس مرافا مساسوس كتران دي جمرو سن ملكت سلام لكاتشين سلقي تاتشين سلام داني تاتشين سلام يسوس كريستوس مكرا مسكالي يمناقر كفلنا دوياتشينن تقبل هماماتشينن تشكم على إهنن لقانتو درق حديسي لطال بس زمن التفصم غنا لفصم يالو نقر نبرا نقر قنن ده تفصم عدرقو دوياتشينن تقبل على دواتشينن يكبل على دلم يعني هما ماتشينن تشكم على هما ماتشينن يشكم على دلم يعني لكن ده تفصل ما مالت له قال أبكو سبعة متو زمن يكارو نبر بسو زمن تنبيت سيناك لمن يهنن على بيلو قالو يتامن سلهون اكزابير لادرقا ينقرم كتنقر يادرقال قالو بمر الله اي ودكم حسد لباريو عيس ماماو حسدين ينقر زند
እግዚአብሔር ሰው አይደለም ይላል ኦሪት ዘኍልቍ ምዕራፍ 23 ቁጥር 19 ላይ እግዚአብሔር አይዋሽ የተናገረውን በጊዜ ይፈጽማል ስለዚህ እንደተፈጸመ አድርጎ ተናገረ ነብዩ እግዚአብሔር ቅዱስ አሞጽም እንዲህ እንዳለ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ነው ያለው ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እውነት ነው ምላካችን እግዚአብሔር ሊያደርግ የነበረውን አስቀድሞ ለነቢያቱ ገልጦ በነቢያቱ ላይ አድሮ ተናግሯል ስቅለቱ አንዱ ነው ከጽንሰት አንስቶ እስከ ስቅለት ድረስ ተነግሯል ትንሳኤውም አስቀድሞ ተነግሯል እርገቱም ተነግሯል ዳግም ምጽአቱም ደግሞ ተነግሯል አሁንኛ የምናየው ነገር ስቅለቱን ነው አበው ነገር ከሰሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ግን ጥቂት ነገር ማየት ግድ ይለናል ለምን ተሰቀለ ለማለት ብዙ ማየት ያለብን ነገር ስላለ ነው ሁሉን እንዳንተርክ ጊዜ ያጥርብናል ባጭር ባጭሩ እየጠቆምኳችሁ አልፋል የተነገረው ትንቢት እንዲፈጸም የተቆጠረው ስባኤ በደረሰ ጊዜ ከቅዱስ ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አፍቃድ በባህሪ ህይወቱ በእግዚአብሔር መንፈስ ቅዱስ በፈቃድ በራሱም በእግዚአብሔር ወልድ ፈቃድ አዳምና እኛ ልጆቹን ስለማዳን ከሰማየ ሰማያት ይወርድ ዘንድ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋህዶ ከብሮ ከሷ ይወለድ ዘንድ ፈቃዱ ሲሆን ሊቀ መላእክት ቅዱስ ገብርኤልን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ላከው ይላል በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ይሄ ታሪክ ተመዝግቧል እንዲህም ብሎ አበሰራት ብዙ ነገር ትቼ ነው እነሆ ትጸንሻለሽ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ አለ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እስቲ ከኔ ጋር አብሉ እነሆ ትጸንሻለሽ በሉ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ይሄንን ኃይለ ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል በመጀመሪያ የነገራት ለቅድስተ ቅዱሳን ለድንግል ማርያም ነው ገና አካላዊ ቃል እግዚአብሔር ወልድን ሳትጸንሰው የነገራት ቃል ነው በእግዚአብሔር ፈቃድ በሊቀ መላእክት በቅዱስ ገብርኤል ብስራት ቅድስተ ቅዱሳን ድንግል ማርያም ያለ ወንድ ዘር በረቀቀ በመንፈስ ቅዱስ ጠበበ አካላዊ ቃል እግዚአብሔር ወልድን ጸነሰችው አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋህዶ ከበረ በማኅፀኗም አደረ ከጸነሰችው በኋላ አሁንም ሊቀ መላእክት ቅዱስ ገብርኤል ለአረጋዊው ለቅዱስ ዮሴፍ በሕልም ተገልጦ ደግሞ እንዲህ አለው ልጅም ትወልዳለች አለ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች እስቲ በሉ ከኔ ጋር እርሱ በሉ ህዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለ የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ የተመዘገበ አይለቃል አሁንም ቃሉን የተናገረ ሊቀ መላእክት ቅዱስ ገብርኤል ነው የነገረው ለአረጋዊ ለቅዱስ ዮሴፍ ነው የነገረው በሌሊት በህልም ነው አረጋዊ ቅዱስ ዮሴፍ ቅድስተ ቅዱሳን ድንግል ማርያምን ወደ ቆጠራው ስፍራ ይዞ ሲሄድ ሲል ሲፈራ ሲጨነቅ ሳለ ነው መጽነሷን ያውቃል ማን እንደጸነሰች አያውቅም ከማን እንደጸነሰች አያውቅም
እንዴት እንደተነሰች አያውቅም። ስለዚህ ቢቃወሟትሳል ማየዘለፋን ቢያጠጧትሳል ክፉ ቢያደርጉባትሳል ስለዚህም ፈርቶ እየተጨነቀሳል አረጋዊ ቅዱስ ዮሴፍን እንዲህ አለ ቅዱስ ገብርኤል የዳዊት ልጅ ዮሴፍ ሆይ አለ ቅድስተ ቅዱሳን ድንግል ማርያምን ወደ ቆጥራው ስፍራ ይዞ ለመሄድ አትፍራ ነው ለምን ነገሩ እንዲህ ነው ነው ልጅም ተወልዳለች እርሱ ዙን ከአጥያታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ አለው ይሄው ነው በመንፈስ ቅዱስ ጠበብ ነው ይህ በዘርበሩ ካቤ አይደለም አለው አስተውሎ ገኖቼ እዚህ ጋር ለአረጋዊ ለቅዱስ ዮሴፍ ስሙን ብቻ አይደለም የነገረው ከነ ትርጉሙ ነው ኢየሱስ ትለዋለህ ብሎ ንባቡን አመጣ ህዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ ኢየሱስ ማለት መቤዘው መድኃኒት አዳኝ ማለት ስለሆነ ማለት ይህ ቃል ተፈጸመ አስተውሉ ኋላም በቤተልሔም ዋሻ በከብቶች በረት ቅድስተ ቅዱሳን ድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወለደችው አሁንም ሊቀ መላእክት ቅዱስ ገብርኤል በሌሊት ተገለጠ ጌታችን የተወለደው በሌሊት ነው አሁን ደግሞ በቤተልሔም አከባቢ መንጋቸውን ሲጠብቁ በሌሊት ላደሩ እረኞች ተገለጠና እንዲህ አላቸው ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራቸዋለሁና አትፍሩ አለ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አለ የሉቃስ ወንጌል ምዕራፍ 2 ቁጥር 10 ጀምሮ እንደተመዘገበ እረኞቹ ብርሃናዊውን ሰማያዊውን እሳታዊውን መልአክ ቅዱስ ገብርኤልን ሲያዩ ፈሩ ለሰው ልጆች መላእክትን ሲያዩ መፍራት የተለመደ ነው ለቅዱሳን መላእክት ደግሞ ከሰዎች ልጆች ፍርሃትን አረቆ መናገር ልማድ ነው ነብዩ ዳንኤልን መልአኩ አትፍራ እንዳለው ቅዱስ ገብርኤል ካህኑ ዘካርያስን አትፍራ እንዳለው ቅድስተ ቅዱሳን ድንግል ማርያምን አትፍሪ እንዳላት ይሄ ልማድ ነው እረኞቹንም አትፍሩ አላቸው ለምን ዛሬ አለ አስተውሎ ገኖቼ ከዛሬ 2000 15 ዓመት በፊት የሆነ ነገር ነው ዛሬ በዳዊት ከተማ ለጊዜው በቆሙ በዳዊት ከተማ በቤተልሔም ማለት ምስጢሩ ከዳዊት ዘር ከማናዊቷ ቤተልሔም ከቅድስተ ቅዱሳን ከድንግል ማርያም መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል አለ ቤተልሔም ማለት የቃሉ ትርጉም ቤተ ቤት ነው ሊሄም ህብስት ወይም እንጀራ ነው ቤተልሔም ማለት የህብስት ቤት የእንጀራ ቤት ማለት ነው አማናዊቷ ቤተልሔም የህይወትን እንጀራ ወልዳ የሰጠች ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት አነ ወእቱ ህብስተ ህይወት ዘወረ ደም ሰማይ ብሏል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደ የህይወት እንጀራ እኔ ነኝ ያለው በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ እንግዲህ ከሰማይ ሰማያት የወረደውን ይህንን የህይወት እንጀራ ደግሞ ወልዳ የሰጠችን አማናዊቷ ቤተልሔማችን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ናት ዛሬ በዳዊት ከተማ ሲል ከዳዊት ዘር ከዳዊት ወገን ከቅድስተ ቅዱሳን ከድንግል ማርያም መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል ማለት ነው በእውነት የህይወትን እንጀራ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን ቅድስተ ቅዱሳን ንጽሕተ ንጹሐን ብጽሕተ ብጹሐን ድንግል ማርያም ወላዲተ አምላክ ክብርና ምስጋና ይገባት። አዎ እንዲህ እንዳላት አባታችን አባ ሕርያቆስ በቅዳሴ ማርያም
او مريم بنت زي نفكركي ونبيكي اسمه ولدكي لنا مبلا صرك زبا امان وستي هوت زبا امانات مريم هوي سلزي من ودي شالني كف كف من نارك شالني ونتن يون يترك مبلنا ونتن يون يهوت مدد ولنشلنا كسوات ولدو يميردان يميردان كموت ودى هيوت كتعلم ودى ميدنك برهان كسيول ودى جنت يمياشات جرن صوبت أفا كيزي كدس سلاسي عندو أكال أكالا ويك آل إكزابير ولد كسماي سمايات وردو كدس كدسان كدنجل مريم تولدو عملاك ساو هون اللين إيه ننو يمسراتش يالو أسدسات زينا يالو ملكام زينا يالو قدوس جبرائيل للوزبو هلو يميهو ليونتين تالاك دستا يمسراج إنقراتو اللونا آتفرو لهزبم لاهزابم لنجوشم لتقروشم لبالتقوشم لدهوشم لجيتوشم لبارياوشم لتماروتم لالتماروتم لهلو ሰውሉ ለተፈጠረ ሰው ሁሉ ለአዳምና ለልጆቹ በሙሉ አለ መድኃኒት ተወለደ ደስታው ይሄ ነው የምስራቹ ይሄ ነው ደስ ይበላችሁ ደስ ብሎናል ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ወገኖቼ አይሄንን ማለት ነው መድኃኒት ተወለደ መሲሁ ክርስቶስ ተወለደ የጌቶች ጌታ ተወለደ የሃያላን ሃያል ተወለደ የማልክታ ምላክ ተወለደ የነገስታት ንጉስ ተወለደ ነብዩ ኢሳይያስ አስቀድሞ እንዳለ ሕፃን ተወልዶልናልና ወልድም ተሰጥቶናልና አለቅነት በጫንቃው ላይ ሆናል ስሙም ድንቅ መካር ሃያል አምላክ የሰላም አለቃ የዘላለም አባት ተብሎ ይጠራል አለ በነብዩ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ይሄም ደረቅ አዲስ ነው ገና ነብዩ ኢሳይያስ ይሄንን ትንቢት ሲናገር ጌታችን አልተወለደም ከ700 ዓመት በኋላ ነው የተወለደው ግን ሕፃን ተወልዶልናልና አለ ወልድም ተሰጥቶናልና አለ አለቅነት በጫንቃው ላይ ሆናል ስሙም ድንቅ አለ ከስሞች ሁሉ የሚበልጥ ስም ነው ልዩ ቅዱስ የሆነ ስም ነው አሸናፊ ድል አድራጊ የሆነ ስም ነው መድኃኒት ሕይወት የሆነ ስም ነው አጋንንትን ድል የምናደርግበት ስም ነው ሙታን ሕይወትን የሚያገኙበት ስም ነው በመቃብር ያሉት የሚነሱበት ስም ነው ስሙም ድንቅ ነው አለ መካር ኃያል አምላክ ኤልሻዳይ የሚሳነው ነገር የሌለ ሁሉን ቻይ አምላክ ነው የሰላም አለቃ ነው የሰላም አባት ነው የሰላም አምላክ ነው የሰላም ንጉስ ነው ሰላማዊው ኢየሱስ ክርስቶስ ስለዚህ የነሐኔ ተወለደ ብሎ ቅዱስ ገብርኤል አበሰረ አስተውሉ ወገኖቼ ከዚያ በቤተ ግዝረት በሉቃስ ወንጌል ምዕራፍ 2 ከቁጥር 21 ጀምሮ እንደምንመለከተው በአዋጅ ስሙ ኢየሱስ ተብሎ ተጠራ በግዝረት ዕለት ስም አውጣት ልማድ አለ በተወለደ በ8ኛው ቀን ስሙ ኢየሱስ ተብሎ ተጠራ ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድስተ ቅዱሳን ከድንግል ማርያም ሳይጸነስ በመላኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ምንድን ነበር ቅድም ያነሳ ነው ነው ትጸንሻለሽ ልጅም ተወልጃለሽ ስሙንም ኢየሱስ ትይዋለሽ ነበር ያላት ስለዚህ ታወጀ አባካቹ ኢየሱስ የሚለውን ስም በመጀመሪያ የነገረን ሊቀ መላእክት ቅዱስ ገብርኤል የነገራ ለቅድስተ ቅዱሳን ለድንግል ማርያም ነው በመስጢር ኋላ ሁለተኛ ተናጋሪው አሁንም ቅዱስ ገብርኤል የነገረው ለአረጋዊ ለቅዱስ ዮሴፍ ሲነግረው ከነ ትርጉሙ ነው የነገረው ሶስተኛ የነን ስም የተናገረው ጌታችን ከመቤታችን በቤተልሔም በተወለደ ጊዜ ለሮቹ ትርጉሙ ነው የተናገረው መድኃኒት ተወለደላችሁ ብሎ ነው የነገረን አንዳንድ ጊዜ ባለማወቅ ይሄንን ስም ለመናፍቃን ለተጠራጣሪዎች ለሐሰተኞች ለካዲዎች
ሰጠተን ምን ተሰዎች አለን በፍጹም ይሄንን ስም ቅዱስ ገብርኤል ነው የነገረው ይሄንን ስም አረጋዊ ቅዱስ ዮሴፍ ነው ኢየሱስ ብሎ የጠራው ይሄንን ስም ቅዱስ ቅዱስ አንድ ግን ማርያምና ኢየሱስ ብሎ የጠራቸው ስለዚህ የማሰብ ያስፈልጋል መቼስ የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስን የማዳኑን ነገር ስንናገር መድኃኒትነቱን ስንናገር ስሙን ለይተን ማወቃለን እንጂ በባህሪ አምላክነቱ ለማያምኑ ኃይሉን ለካዱ ፈጣሪ አምላክን ፍጡር ለሚሉ ተለማኙን ለማይ ለሚሉ ተማላጁን አማላጅ ለሚሉ የዘላለሙን ንጉስ ሺህ ዓመት ገዝቶ ስልጣኑን ላባቱ ያትረክባል ለሚሉ አዳም ጋር እኩል ነው ብለው ሚዛን ላይ ለሚያምኑ ባብዙ ፋንሰር እየወደቀ የተነሳ ይቃተታል ይጸልያል ይማልዳል ይለምናል ለሚሉ ለነሱ ይሄንን ስም መሰጣይ አይገባም የታቁትና መጻፍ እንደዚህ ይላል እስቲ በሉ ከኔ ጋራ ያምልኮት መልክ አላቸው ብሉ ያምልኮት መልክ አላቸው ኃይሉን ግን ክደዋል ከነዚህ ደግሞ ራቅ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ያምልኮት መልክ አላቸው መጻፍ ቅዱስ ይዘው ሲታዩ መጻፍ ቅዱስ ሲጠቅሱ ስሙን ሲጠሩ ያምልኮት መልክ አላቸው ኃይሉን ግን ክደዋል የባህሪ አምላክነቱ የባህሪ ጌትነቱ የባህሪ መዳኒትነቱ የባህሪ ፈጣሪነቱ ክደዋል ከነዚህ ደግሞ ራቅ ነው ይሄ ስለዚህ መዳኒት ተወለደ በቤተ ግዝረት መዳኒት አዳኝ መቤዙ ኢየሱስ ተብሎ ስሙ ታወጀ ቀስ በቀስ በስጋ አድጎ 30 ዘመን ሲሞላው በዮርዳኖስ ማhall በዮሐንስ እጅ ከተጠመቀ በኋላ ሳይውል ሳያድር እለቱኑ ወደ ገዳመ ቆሮንቶስ ገባ 40 ቀን 40 ሌሊት ጾመ ጸለየ ከዲያብሎስ ተፈተነ ዲያብሎስን ድል አድርጎ ዲያብሎስን ድል የምናደርግበትን ኃይል ለኛ ለልጆቹ ካደለን በኋላ ህሙማነ ስጋን በእጁ ተአምራት ህሙማነ ነፍስን በቃሉ ትምህርት እየፈወሰ ተመላለሰ ነሳ ደዌነ ወጾረ ህማመነ ደዌያችንን ተቀበለ ህመማችንንም ተሸከመ ርዕሳችን ነው አሁን ደዌያችንን ተቀበለ ሲል በመጀመሪያ ደዌ ስጋን ያመለክተ አዎ ደዌያችንን ተቀበለ ህመማችንንም ተሸከመ የተባለው ቃል እንዲፈጸም ደዌያነ ስጋን በእጁ ታምራት ፈወሰ እውር አበራ ጎባጣ ቀና ለምጽ አነጻ ሽባ ረታ ጎባጣ አቀና ሙትም አስነሳ የአስራ ሁለት ዓመት ብላቴና ወለተ ኢያይሮስን ከሞት አስነሳ ናይን በሚባል መንደር የነበረችውን የዚያችን መበለት ባለሞተባት ሴት አንድ ልጅ ወጣት ልጅ ከሞተ በኋላ አስነሳው ቀሰቀሰው አጥበው ገንዘው ሊቀብሩት ተሸክመው በሳንሳ በቃሬዛ ሲሄዱ አምላካችን ኢየሱስ ክርስቶስ ቃሬዛውን ነካና አስቆመ ከዚህ አንድ ያለው አንተ ጎበዝ አለው እልሃለሁ ተነሳለው ያም በወጣትነቱ የሞተ አፈፍ ብሎ ተነሳ እንኪ ልጅሽ ነው ሰጃ ነበዋታ አንበሰ ልቅሷ አለሳ ሀዘኗ ለደስታ ተቀየረ ያራት ቀን ሬሳ አላዛርን ከመቃብር አስነሳ ለሞተው ለአላዛር ሕይወት ሰጠ የኛ አምላክ አነ ወእቱ ትንሣኤ በሕይወት ነው ያለ ትንሣኤና ሕይወት እኔ ነኝ አለ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ እውነት ነው እሱ ትንሣኤ ነው እሱ ሕይወት ነው ትንሣኤ ስለሆነ አራት ቀን ሬሳ ከመቃብር አስነስቶ አሳየ ሕይወት ስለሆነ ለሞተው ለአላዛር ሕይወት ሰጠ የመጨረሻው ለቅሶ ደራሽ የነ ማርታና የነ ማርያም አንደባ አባሽ ሆነ
ሰው ሲጨርስ እግዚአብሔር መስራት ይጀምራል ወገኖች የኛ አምላክ የተቆረጠ ተስፋን የሚቀጥል አምላክ ነው ሲነሳ የዘገየ ቢመስልም ሲደርስ የሚቀድመው የለም መጠበቅ ብቻ ነው ይመጣል ወገኖች እና አንድ ጊዜ የሞተ ጉዳይ ይኖረን ይሆናል እግዚአብሔር ለህይወት ይቀይረዋል ተቀብሯል ተደምደሟል አቅልቷል አክትሟል የምንለው ጉዳይ ይኖር ይሆናል በግል ህይወት ሊሆን ይችላል በማህበራዊ ህይወታችን ሊሆን ይችላል ግን አይዞአችሁ ለተቀበረው ጉዳያችን ትንሳኤ ይሰጣል መጠበቅ ብቻ ነው መታገስ ነው ነማርታ ነማርያም አራት ቀን ሙሉ ሲያዝኑ ሲያለቅሱ ነበር እንደ ሰው ሰውኛው አብቅቷል አክትሟል እንደውም ምን አለች ማርታ የዋሃ ወደ መቃብሩ ሲጠጋ ጌታ ሆይ አለችው ካረፈ ከተቀበረኩ አራት ቀን ሆኖታልና ይሸትሃል አትጠጋ አለችው ያ ሰዎች ግብዞች ነው ገለች አሁን እንደዚህ ተጸየፈች ወንድሟን አካል ስጋውን ተጸየፈች ይሸትሃል ማዛው ተቀይሯል አሁን ላይን ይከፋል ላፍንጫ ይከረፋል አትጠጋ አለችው እኛ አምላክ ግን እንዲህ አለ ብታምኚኝሽ ወንድምሽ እንደሚነሳ አነገርኩሽ ማለት የማይሳነው አምላክ አላዛር አላዛር ወጣ ነው አላዛር እንደተገነዘ ሆኖ ከመቃብር ወጣ ፍቱትና ይርተውታ ምታት እንዳይደለ ለማጠይቅ የሚበላው የሚጠጣውን ስጡታል ምታት ቢሆን አይጨበጥም አይዳሰስም አይነካም ምታት አይበላም አይጠጣምና ተነስቶ መመላለስ ጀመረ ለአላዛር በተደረገው ነገር ብዙዎች በክርስቶስ አመኑ እውነት ይሄ መሲሑ ነው አሉ እውነተኛው መድኃኒት ነው አሉ መሰከሩ ስለዚህ ደዌያችንን ተቀበለ ስንል ህመማችንንም ተሸከመ ስንል በመጀመሪያ በቁሙ የሥጋ ደዌን ፈወሰ ከሥጋ ደዌ አዳነን ማለት ነው ስለዚህ የተነገረ ነው በእጁ ዳሶ አድኗል በቃሉ ተናግሮ አድኗል በአርምሞ በዝምታም አድኗል ሁሉን ቻይ አምላክ ልብሱ ራሱ መድኃኒት ነው አዳኝ ነው ወገኖቼ ብዙዎች ልብሱን እየዳሰሱ ተፈውሰዋል ልብሱን የዳሰሱ ሁሉ ተፈወሱ ዳኑ ይላል ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 6 ቁጥር 56 ጀምሮ እንደመዘገበው ከማንኛውም አይነት ደዌያቸው ልብሱን እየዳሰሱ ተፈውሱ ሌላ ሁለተኛ ደዌያችንን ተቀበለ ህመማችንንም ተሸከመ ሲል ደዌ ነፍስ ነው ደዌ ነፍስ እሱም ለጊዜው ኃጢአተኞችን የኃጢአታቸውን ስርየት ሰጣቸው ኃጢአትሽ ተሰርዮልሻል በሰላም ወደ ቤትሽ ሂጂ ይላል ኃጢአትህ ተሰርየችልህ በሰላም ወደ ቤትህ ሂድ ይላል የረከሱትን ቀደሰ ነውራቸውን አንከባለለ ባለ ብዙ ምህረት ባለ ታላቅ ይቅርታ ስለሆነ እሱ የመጣበት ዓላማ ኃጢአተኞችን ወደ ንስሐ ሊጠራ እንጂ ጻድቃን ሊጠራ አልመጣም እንደዚህ ብሎ ነበር ህሙማን ይፈቅድዎ ለአቃቤ እስራኤል ወአቆ ጥውያን ብሎ በሽተኞች ባለመድኃኒትን ይፈልጉታል እንጂ ጤነኞች ባለመድኃኒትን አይሹትም አለ የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ጀምሮ ተመዝግቧል በተለይም በቀራጩ ሌዊ ይባል በነበረው በኋላም ከ12ቱ ደቀ መዛሙርት ገብቶ ከተቆጠረው በሐዋርያውና በወንጌላዊው በቅዱስ ማቴዎስ ቤት ገብቶ ተቀምጦ ሳለ ብዙ ኃጢአተኞች ብዙ ቀራጮች ብዙ በደለኞች መተው አጠገቡ ቁጭ አሉ ከዚያ ተቹት አሙት ያልታደሉት ክፎቹ ለምንድነው መምህራችሁ ከኃጢአተኞች ጋር የሚቀመጠው ከኃጢአተኞች ጋር አብሮ የሚበላው የሚጠጣው አሉ ያን ጊዜ አምላካችን ኢየሱስ ክርስቶስ እንደዚህ አለ በሽተኞች እንጂ
ጤነኞች ባለመድኃኒትን አይሹትም አለ። ባለመድኃኒት የሚያስፈልገው ለበሽተኞች ነው። መድኃኒት የሚያስፈልገው ለበሽተኞች ነው። መድኃኒቱ መድን ዓለም ኢየሱስ ክርስቶስ ነው። የሁላችን መድኃኒት በሽተኞቹ በዚያ ዘመን የነበሩ ኃጢአተኞች ናቸው፣ በደለኞች ቀራጮች ናቸው። መድኃኒቱ ቃሉ ነው። የመዳን ቃል ነው። የሕይወት ቃል ነው። ወገኖቼ የእግዚአብሔር ቃል ያድናል። ቃሉን ላከ ፈወሳቸው ይላል። ቃሉን ላከ ፈወሳቸው። ቃሉ መድኃኒት ነው። ወንጌሉ ራሱ መድኃኒት ነው፣ የሚያድን ነው። ወትን ላድርጎ ከተነሳ በኋላ ለዘላለም ድህነት የሆነውን የማይለወጠውን ቅዱሱን ወንጌል በእጃቸው ላከው ይላል። የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ ለዘላለም ድህነት የሆነ ቃል ነው የእግዚአብሔር ቃል። ቃሉን ላከ ፈወሳቸውም ያለው ክቡር ዳዊት አንዱ ቃሉን ነው፣ ህጉን ነው፣ ወንጌሉን። ሌላው ቃሉን ላከ ፈወሳቸውም ማለት ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ራሱ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ለድህነት ዓለም ለቤዛ ዓለም መስዋዕት ሆኖ እንደቀረበ የሚያጠይቅ ቃልም ነው። ምንድነው ያለው ሐዋርያውና ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ ሲጽፍ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ቁጥር 14 ላይ። አሁን ይሄ ስለ ዝሩው ቃል የተነገረ አይደለም። መድኃኒት ስለሆነው ቃል፣ ሕይወት ስለሆነው ቃል፣ ስለ አካላዊ ቃል፣ ስለ እግዚአብሔር ወልድ የተነገረ ቃል ነው። ቃልም ሥጋ ሆነ አለ። አካላዊ ቃል እግዚአብሔር ወልድ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ ተወልዶ መገለጡን አምላክ ሰው መሆኑን የሚያጠይቅ ቃል ነው። ቃሉን ላከ ፈወሳቸው። ስለዚህ ምን አለ? በሽተኞች ናቸው ባለመድኃኒትን የሚፈልጉት። ባለመድኃኒቱ እሱ ነው። ባለመድኃኒት ብቻ አይደለም፣ ራሱ መድኃኒት ነው። መድኃኒት ቃሉ ነው። መድኃኒት ሥጋውና ደሙ ነው። ራሱ መድኃኒት ነው። ስለዚህ ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም አለ። ጻድቃንን እያሉ የሚመጻደቁትን የሚገበዙትን የሚኮፈሱትን ልጠራ አይደለም የሚመጣሁት። ኃጢአተኞች ነን ብለው ኃጢአታቸውን አምነው መተላለፋቸውን አምነው የሚቀርቡትን ላድን፣ የኃጢአታቸውን ስርየት ልሰጣቸው ነው የመጣሁት አለ። ስለዚህም የኃጢአታቸውን ስርየት ሰጠ፣ ደዌያችንን ተቀበለ። እንደዚህ ነው፣ ሕመማችንንም ተሸከመ ማለት ይሄ ነው። ፍጻሜውና ምስጢሩ በእውነት ደዌያችንን ተቀበለ ሕመማችንንም ተሸከመ ሲል በዕለት ዓርብ በዚህ በቀራንዮ መስቀል ላይ የተፈጸመውን ነገር ያጠይቃል ወይም ያመለክታል። አዎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በጸሎተ ሐሙስ ምሽት ለድኅነተ ዓለም ለቤዛ ዓለም በፈቃዱ ታልፎ ተሰጠ። ከምሽቱ 3 ሰዓት ላይ ታልፎ ተሰጠ። ከዚያ ታስሮ አደረ። ሁላችን ጠዋት እንደተጓዝን ከጲላጦስ አደባባይ ከሊቶስጥራ፣ ሊቶስጥራ ቃሉ የጽር ወይም የግሪክ ነው፣ በዕብራይስጡ ገቦታ ይለዋል፣ በግዕዙ ጸፍጸፍ ይለዋል፣ በአማርኛ ንጥፍ ድንጋይ ማለት። ከዚያ ተነስቶ 14ቱን ምዕራፍ ተጓዘ። ሁላችን የምናውቀው ስለሆነ ነው። አሁን እሱም በመተረክ ጊዜ አልወስድም።
ተጉዞ እዚ ደረሰ በዚ በቀራኒዮ ቀራኒዮ ቃሉ የጽር ወይም የግሪክ በዕብራይስጥ ወይም በጥንታረማይኩ ጎልጎታ ይለው የቃሉ ትርጉም የራስ ቅል ማለት ነው። በዚ የቤተክርስቲያን ታሪክ እንደሚነግረን የአዳም መቃብር እዚ ነው ያለው። የአዳም መቃብር ላይ ማለት ነው የራስ ቅል ተብሎ በሚጠራ በቀራኒዮ በጎልጎታ አሁን ባለንበት ስፍራ ማለት ነው። ለድኅነት ዓለም ለቤዛ ዓለም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደምና ይሆን እዚ ነው። ከዛሬ 2000 ማን ነው 1900 ምናልባትም 80 አንድ አመት ወይም 82 አመት በፊት በዚ ስፍራ ተሰቀለ ክርስቶስ የተሰቀለ በ34 አመት ምረት ገደማ ማለት ዛፍ በቅሎበት ነበር ተሰቀለልነት ዓለም ለቤዛ ዓለም አባአዳም ራስ ላይ አስተውላችሁ ከሆነ ሁሉ ጊዜ ከዕፀ መስቀሉ ስር የራስ ቅል እና ያለ በዚህ በስዕሉ ላይ የራስ ቅል እና ያለ የአዳም የራስ ቅል ነው ያለው። የአዳም መቃብር በዚህ በቀራኒዮ በአዳም መቃብር ላይ የራስ ቅል ተብሎ በሚጠራው ስፍራ ማይከል ምድር ተብሎ በሚጠራው የምድር ማይከል በሚባለው በዚህ ባለንበት ስፍራ ክርስቶስ በዕለተ ዓርብ ተሰቀለ ለቤዛ ዓለም ለድኅነተ ዓለም። እግዚአብሔር እሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማይከል ምድር እንዳለ አባታችን ክብር ዳዊት። እግዚአብሔር ግን እግዚአብሔርስ ከዓለም አስቀድሞ ንጉሥ ነው አለ በምድርም መካከል መድኃኒትን አደረገ አለ የዳዊት መዝሙር 73 ቁጥር 12 ላይ። እውነት ነው እግዚአብሔርስ ንጉሥ ውእቱ እምቅድመ ዓለም እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። ዓለም ሳይፈጠር ዘመን ሳይቆጠር ከዘላለም ንጉሥ ነው። በባህሪው ንጉሥ ነው። በባህሪው ሞት የሌለበት በመንግሥቱ ሽረትና አልፈት ለውጥ የሌለበት የዘላለም ንጉሥ ነው። የነገሥታት ንጉሥ ነው። የጌቶች ጌታ ነው። የኃያላን ኃያል ነው። የአማልክት አምላክ ነው። እርሱ ያልነበረበት ዘመን የለም። የማይኖርበትም ዘመን አይኖርም። ከዘላለም እስከ ዘላለም ሕያው የሆነ አምላክ ስለሆነ በምድር መካከል መድኃኒትን አደረገ። በዚህ የምድር መካከል ተብሎ በሚጠራው በቀራኒዮ በጎልጎታ መድኃኒትን አደረገ። መድኃኒት አምላካችን ጌታችን ኢየሱስ ክርስቶስ ለድኅነተ ዓለም ለቤዛ ዓለም በዕፀ መስቀል ላይ ተሰቀለ። ይሄንን ነው ደዌያችንን ተቀበለ ያለው ሕመማችንንም ተሸከመ ያለው። እኛ ልንቀበል የሚገባውን መከራ እሱ ተቀበለ። እኛ ልንታመም የሚገባውን ሕማም እሱ ታመመ፣ ተሰቃየ፣ ተንገላታ። ኃጢአት ለባህሪው የማይስማማው እንከን የማይወጣለት ነውር ነቀፋ የማይገኝበት ንጹሐ ባህሪ ጻድቅ ባህሪ ሆኖ ሳለ ከአመፀኞች ጋር ተቆጠረ፣ ከኃጢአተኞች ጋር ተቆጠረ። ይሄንን እኮ ነው እንዲህ ብሎ ቅዱስ ጴጥሮስ ያመጣው፣ ለኃጢአት ሞተን ለጽድቅ እንድንኖር አለ። እስቲ ከኔ ጋር በሉ፣ እርሱ ራሱ በሉ ኃጢአታችንን በዕፀ መስቀል ላይ ተሸከመ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 እስቲ በሉት
እርሱ ራሱ ኃጢአታችንን በዕፀ መስቀል ላይ ተሸከመ። ይህንን ነው ነሳ ደዌነ ወጾረ ሕማመነ። ደዌያችንን ተቀበለ፣ ሕመማችንንም ተሸከመ ማለት ነው። ኃጢአታችንን በዕፀ መስቀል ላይ ተሸከመ። ኃጥ ተብሎ ከአመፀኞች ከበደለኞች ከኃጢአተኞች ጋር ተቆጥሮ ክፉዎቹ ክርስቶስን በዚህ በቀራንዮ በሰቀሉት ጊዜ በቀኝና በግራ ሁለት በንድ ወንበዴዎች አመፀኞች ሰቅለዋል። አንዱ ጥጦስ ይባላል፣ በቀኝ የተሰቀለው። በግራ የተሰቀለው ዳክርስ ይባላል። ምን ለማድረግ መሰላችሁ? ለማሳሳት ነው። ከቀኝ ሰዎች ሲመጡ ይሄ ምንድነው ሲባል ወንበዴ፣ ከግራም ሲመጡ ይሄ ምንድነው ወንበዴ። መሀል ላይ ያለው ማን ነው? ወንበዴ የወንበዴዎች አለቃ ለማሰኘት ነው። ከአመፀኞች ጋር ተቆጠረ ያለው የነቢዩ ኢሳይያስ ቃል ተፈጸመ። ስለዚህ ለድነት ዓለም ለቤዛ ዓለም በዕፀ መስቀል ላይ ተሰቀለ፣ ሕመማችንን ተሸከመ፣ ደዌያችንን ተቀበለ ማለት ነው። ኃጥ ተብሎ እስከ መስቀል ሞት ደርሶ ከኃጢአታችን አዳነን፣ ከመርገመ ሥጋ ከመርገመ ነፍስ አዳነን፣ ከሞተ ሥጋ ከሞተ ነፍስ አዳነን፣ ከርደተ መቃብር ከርደተ ሲኦል አዳነን። ማንም ሊያድነን አልተቻለውም ነበረ። እንዲህ ይላል መጽሐፍ፣ እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም ብሏል። አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ ይህን ቃል የተናገረ ሐዋርያውና ወንጌላዊው ቅዱስ ዮሐንስ ነው። በመልእክቱ ሲጽፍ እርሱ አለ አምላካችን ኢየሱስ ክርስቶስ ኃጢአት